የተባበሩት መንግስታት የስነ ህዝብ ጽፈት ቤት የኢትዮጵያ ተወካዩን ወደ ዋና መስሪያ ቤቱ ጠርቷል የጽፈት ቤቱ ዋና ተወካይ ዲኒያ ጌሉ ስራቸውን አቋርጠው ወደ ዋናው ጽፈት ቤት እንዲመለሱ የተደረጉት ከተመድ ስነ ምግባር ውጭ አስተያየት ሰጡ በሚል ሲሆን አስተያየቱም ከአንድ ጋዜጠኛ ጋር ባደረጉት ቃለ ከትግራይ ጦርነት ጋር በተያያዘ ከዋናው ጽፈት ቤት ጫና እንደሚደረግባቸው የተናገሩበት ድምፅ ይፋ ከሆነ በኋላ ነው ግለሰባ በዚሁ ቃለ ወቅት ልክ የትግራይ ጦርነት እንደተጀመረ ለእርዳታ ስራ ወደ ኢትዮጵያ የመጡ አዲስ ሰራተ የስራ መመሪያ የሚቀበሉት ከዋና መስሪያ ቤት መሆኑን ጠቅሰው በዚህም ለተመሳሳይ ስራ እዚህ የነበር ነው የጽፈት ቤቱ ሰራተኞች ከጦርነቱ መቀስቀስ በኋላ ገሸሽ ተደርገናል ብለዋል ተመድ ሰሞኑን በተመሳሳይ ክስ በኢትዮጵያ የዓለም ስደተኞች ድርጅት ተወካይን በመጥራት በግዴታ ረፍት እንዲወጡ ማድረጉ የሚታወስ ሲሆን እኚህ ተወካይም ተመሳሳይ አስተያየት በመስጠት በመንግስት አሸባሪ የተባሉትን የህወሀት ኃይሎች ይነቅፋሉ ሁለቱ የተመድ የኢትዮጵያ ተወካዮች የመንግስታቱ ድርጅት ከፍተኛ ኃላፊዎች ለህወሀት ልዩና በጎ ታላቸው ብለው ሲናገሩም በመቅረጸ ድምጹ ይደመጣሉ የኢትዮጵያ መንግስት በቅርቡ ባልተገባ ስራ ተሰማርተዋል ያላቸውን ሰባት የተመድ ስራ ኃላፊዎችና ሰራተኞችን ከሀገር ማባረሩ ይታወሳል ይህ በእንዲህ እንዳለ ዩናይትድ ስቴትስ በሰሜን ኢትዮጵያ ግጭት ሳቢያ አስፈላጊውን ማዕቀብ ለመጣል ተዘጋጅቻለው ስትል በውጭ ጉዳይ ሚኒስቴር ቃል አቀባይዋ በኩል ተናግራለች የሚኒስቴሩ ቃል አቀባይ ኔድ ፕራይስ እንደሚሉት ግጭቱን ለማስቆም ሀገራቸው የኢኮኖሚ ማዕቀብን ተግባራዊ ልታደርግ ትችላለች የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በወቅታዊ የኢትዮጵያ ሁኔታ ላይ ከአፍሪካ ህብረት ልዩ ልዑክ ከሱዳን ፈረንሳይ ጀርመን እና አውሮፓ ህብረት ከፍተኛ ባለስልጣናት ጋር መምከራቸውን ሮይተርስ ዘግቧል ዋሽንግተን የአውሮፓ ህብረት ፈረንሳይ ጀርመን እንግሊዝ ተፋላሚ ወገኖች ተኩስ አቁመው ወደ ንግግር እንዲመጡ እየጠየቁ ሲሆን በሌላ በኩል በትግራይ የህግ ማስከበር ዘመቻ ነው የሚካሄደው የሚለው መንግስት ከሁለት ወራት በፊት የተናጠል ተኩስ አቁም ቢያደርግም ግጭቱ አለመቆሙ ይታወቃል ከሳምንታት መቀዛቀዝ በኋላ በአሁኑ ወቅት በአማራና ና በአፋር ክልል ግጭቶች መቀስቀሳቸውን አንዳንድ አለም አቀፍ የመገናኛ ብዙሀን እየዘገቡ ቢሆንም መንግስት በጉዳዩ ላይ እስካሁን በይፋ የሰጠው አስተያየት የለም ከሰሜን ኢትዮጵያ ጉዳይ ሳንወጣ ወጣ እንበል መስከረም 2214 ዓ ም በሐረሪ በሶማሌ ና በደቡብ ክልሎች አንዳንድ አካባቢዎች በተካሄደው ስድስተኛው ሀገራዊ ምርጫ ብልጽግና ፓርቲ የህዝብ እንደራሴዎች ምክር ቤት ወንበሮችን በሙሉ ማሸነፉ ተነግሯል የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ማምሻውን ይፋ ባደረገው ውጤት መሰረት በሐረሪ ክልል ያሉትን ሁለት በሶማሌ ክልል ያሉትን ደግሞ 23 የህዝብ እንደራሴዎች ምክር ቤት ወንበሮችን ነው ፓርቲው ያሸነፈው በደቡብ ክልል መስከረም 2 2014 ዓ.ም ድምጽ በተሰጠባቸው 22 ምርጫ ክልሎችም እንዲሁ ፓርቲው 19 ወንበሮችን ሲያሸንፍ ሶስቱ ቅሬታ ስለቀረበባቸው ውጤታቸው አልተካተተም ብሏል ቦርዱ። በሌላ በኩል ለክልል ምክር ቤት በተደረገው ድምጽ አሰጣጥ ብልጽግና ፓርቲ በሶስቱም የክልል ምክር ቤቶች አብላጫዎቹን ወንበሮች ማሸነፉን ቦርዱ ይፋ አድርጓል። ወደ ሌላ ዘገባ እንለፍ ነገ በሚጀመረው 39ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ስብሰባ ለመሳተፍ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው እስካሁንም የላይቤሪያ ኒጀር ሴራሊዮን ቡሩንዲ አልጄሪያ ጋቦን ና ኮንጎ የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ እና የሚኒስቴሩ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል የምክር ቤቱ ስብሰባ የአገራት መሪዎች የአፍሪካ ህብረት ቀጠናዊ የኢኮኖሚ ማህበረሰብ ተቋማት ና በህብረቱ ስር የሚገኙ ተቋማት በሶስተኛው አጋማሽ አመት ለሚያደርጉት ጥምር ውይይት አጀንዳዎች የሚቀርቡበት ሲሆን ጥቅምት አራትና አምስት ቀን እንደሚደረግም ታውቋል መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘ ነው የኢትዮጵያ ብሔራዊ ባንክ ባንኮች 500 ሚሊዮን ብር ካፒታል አሟልተው ለፈቃድ እንዲያመለክቱ የሰጠው ቀነገደብ እንደተጠናቀቀ ተነገረ ባሳለፍነው ሚያዚያ ወር 2013 ዓ ም ባወጣው የባንክ መመስረቻ ዝቅተኛ ካፒታል መመሪያ መሰረት በምስረታ ሂደት ላይ ያሉ ባንኮች በስድስት ወር ጊዜ ውስጥ ቀደም ሲል የነበረውን 500 ሚሊዮን ብር ካፒታል እንዲያሟሉ ማስታወቁ የሚታወስ ሲሆን ይህ ገደብ በመጠናቀቁ ከጥቅምት 2 2014 ዓ በኋላ የባንክ መመስረቻ ካፒታል 5 ቢሊዮን ብር ይሆናል ተብሏል የኢትዮጵያ ብሔራዊ ባንክ ቀደም ሲል ሲገልጸው እንደነበረው ምንም አይነት የጊዜ ማራዘሚያ የማይሰጥ ሲሆን በምስረታ ላይ ካሉ ባንኮች 500 ሚሊየን ብር ካፒታሉን አሟልተው ባለፉት ስድስት ወራት አክሲዮን